أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن، وإن كنت من قبله لمن الغافلين. በረጅም ጊዜ ልምድ የዳበረ እውቀትንና አስተዋይ የሆነ ሰው የሚያስፈልገውን የኃላፊነት ቦታ ለዩዘርሲፍ የሰጠህበት ምክንያት ምንድን ነው? ሁኒፈር አልጋ ላይ ከዋለበት ጊዜ አንስቶ ይህንን ሲፈጽም ነበር። እንደኔ ይህ ልጅ እጅግ ጥበበኛና አስተዋይ አማካሪ ነው። እንዲያውም እሱን የሚያህል አማካሪ አላየሁም። አማካሪ? ይህ ማለት አስቸጋሪ ነገር ሲገጥመኝ ላማክረው እችላለሁ ማለት ነው። የሁኒፈርን ነፍስ አምላካችን በመልካም ቦታ ያሳርፋት። የተከበረው አሳላፊያችን አምላክ የሚለው ማን ነው? አልገባኝም። የምትፈልጊው ነገር ይኖራል? እመቤት ዙለይካ ወደ ማረፊያው ትፈልጋለች። አንቺ ሂጂ፣ እደርስብሻለሁ። ምን ሆነ ሲቲኒ? ለምንድን ነው የሚያለቅሰው? ከተወለደ ጊዜ ጀምሮ እንዲሁ ነው ዩዘርሲፍ፣ ለቅሶ ብቻ። ምን ተፈጠረ? እኔ እንጃ። ምን አውቃለሁ? ኪሴን ከእኔ የተሻለ ያውቃል። ማልቀሱን ያቆመው እሱ ነው። ጨክላ እንዴት ይናገራል? አመሰግናለሁ ዩዘርሲፍ። ያ ማልክት ጥበቃ ይለይ። በእኛ ማልክት የሚያምን አይመስለኝም። ቀን ከሌት ጥበቃ የሚያሻቹ ማልክት እንዴት ፈጣሪ ይሆናሉ ይላል ዩዘርሲፍ። ኒሚሳቡ ካዲ ሆንክ ማለት ነው? ምን እየተናገርክ ነው? እኔ ያሉት? እኔ ምንም አላልኩም። ያልኩት ዩዘርሲፍ የተናገረው ነው። በትክክል አማልክት ማንም ማዳን ይችላሉ። የተከበረው ዩዘርሲፍ ለመግባት ፍቃድ እየጠየቀ ነው። ግባ በይው። አንቺ ውጪ ቆይ። ረጅም እድሜ ለእመቤት ዙለይካ። ባለቤቴ ኩቲባር ታማኝና ጥበበኛ አማካሪ በማግኘቱ ቀንቻለሁ። በፈለገው ሰዓትና በየትኛውም ቦታ መፍትሄ ማግኘት ይችላል። እኔማ ተራ አማካሪ እንኳን አልታደልኩም። እመቤት ዙለይካ ጠርታኝ ያዘዘችኝን ሁሉ ያልፈጸምኩበትን ጊዜ አላስታውስም። ድሮማው በሁሉ ነገር ላይ ትታዘዘኝ ነበር።
ከቅርብ ጊዜ ጀምሮ ግን ኮከቧ ከኔ ርቃለች። አሁን ከምድር በላይ መቤቴ አጠገብ እገኛለሁ። የምታዥኝን ሁሉ ለመፈጸም ዝግጁ ነኝ። ምንም አይደለም። ያሳላፊን ጊዜ ከዚህ በላይ መሻማት የለብኝም። ጉዳዩን እንዳብራራልህ አርፍ በል። አንድ የተከበረች የከተማችን እመቤት ከባለቤቷ ውጪ የመሄዷ ወሬ ተሰማ። ይህንን ደግሞ ያወቅኩት በቅርብ ቀን ነው። ጉዳዩ በጣም አስጨነቀኝ። የዚህ ሴትዮ ፍርድ ምን ይመስልሃል? ወይም በቀላል ቋንቋ ዩዘርሲፍ ምን ይፈርድባታል? ወደ ፍርድ ከመግባቴ በፊት ተጨማሪ መረጃ ማግኘት ይኖርብኛል። ለምሳሌ ከባሏ ውጪ የፈጸመችው ድርጊት በአደባባይ ነው? የፈጸመችው ድርጊት ይቆጠቁጣታል ወይንስ እንደ ጀብዱ ታወራዋለች? ይህች ሴት ነጻ ናት ወይንስ ተጽዕኖ አለባት? ልጅ አላት ወይስ የላትም? ባለቤቷ ይወዳታል? ሁሌም ከእሷ ጋር ነው ወይስ ፊቱን አዙሮባታል? ባለቤቷ የሚጠበቅበትን እየፈጸመ ያሳድራታል ወይስ በተቃራኒው ይበድላታል? ከዚህም በላይ ማወቅ የሚኖርብኝ ይህች ሴት ሃይማኖቷ ምንድን ነው? ከዚህም ሌላ መሰል ጉዳዮች። ይህ ሁሉ መረጃ ለአንዲት ፍርድ ነው? ኩቲባር የመረጠ ዝም ብሎ አይደለም ማለት ነው። እነዚህ ጥያቄዎች መልስ ካላገኙ እንዴት በትክክል መፍረድ እንችላለን? ሌሎችንም ጉዳዮች ማወቅ ይኖርብኛል። ለእነዚህ ሁሉ ጥያቄዎች አንዳችም ምላሽ የለኝም። እኔ የማውቀው በጣም እንደምታፈቅረው ነው። አትጠራጠሪ እመቤቴ፣ ፍቅር የተቀደሰ ነገር ነው። አፍቃሪ ደግሞ አያስመስልም። ልብ አሻፈረኝ ሲል አእምሮና አይን ይታወራሉ። እኩይ ድርጊት አፍቃሪ የተቀደሰና ንጹሕ ልብ ይነፈጋል። ክብር በፍቅር ስም ሊጠፋ አይገባም። ዩዘርሲፍ፣ እስኪ ሳደብቅ ንገረኝ። ከዚህ ቀደም በፍቅር ወድቀህ ታውቃለህ? አዎ፣ በፍቅር ወድቄያለሁ። ከማን ጋር? ከእርሱ ሌላ አምላክ ወደ ሌለ እውነተኛ አምላክ የመራኝን ሰው ነው ያፈቀርኩት። አባቴን አፈቀርኩ። እንድትገቢ ማን ፈቀደልሽ? ይሄ የከብቶች በረት መሰለሽ? ይቅርታ እመቤቴ፣ በጣም ይቅርታ። አታውቅም እንጂ በተቀጣች ነበር። እሷ በጣም ትወድሻለች። በጣም ስለምትቀርብሽ እንጂ ሳታስፈቅድሽ አትገባም ነበር። እሷን ተዋት። ያልመለስክልኝ አንገብጋቢ ጥያቄ አለኝ። ከዚህ ቀደም አፍቅሬሃለሁ ያለሃለ? አዎ፣ ከአፍቃሪዎቼ ፍቅርና ርኅራኄ ያተረፍኩት ችግርና መከራ ብቻ ነው። አክስቴ ፋይቃ በጣም ትንከባከበኝ ነበር። ይህ አስቆጥቷቸው ወንድሞቼ ይመቀኙኝ ጀመር። የአባቴማ ፍቅር ለጉድጓድ አበቃኝ። ከዛም ለናፍቆት እሳት ዳረገኝ። እንዲህ አይደለም፣ ከቤተሰብ አይደለም ጥያቄ የምጠይቅ፣ ጾታዊ ፍቅርን ነው። ስለ ሴቶች ማለቴ ነው። በፍጹም እመቤቴ፣ አንዳንዴ እይታቸው ጦር ይሆንብኛል። ቢሆንም ትኩረት ሰጥቼው አላውቅም። ለጊዜው ይህ ይበቃናል። መሄድ ትችላለህ። ስለ አፍቃሪ ሴትየዋ ሌላን አማክራለሁ። ነገሩ ከከፋ በድጋሚ አገኘሃለሁ። አንዳንዴ አይናቸው ጦር ይሆንብኛል። ቢሆንም ትኩረት ሰጥቼው አላውቅም። የተፈጠረ ችግር አለ እንዴ እመቤቴ? ከባሮቼ አንዱ መሆኑ ረሳው መሰለኝ። በፍጹም በወደውም እንደማይገባው ነገረኝ። ትክክል ነው። አንዲት ክብርት እመቤት አንድ ተራ ባሪዋን ልታፈቅረው ትችላለች ብሎ እንዴት ይመን? እና ያለና
ክብር የሚገባው ሰው አይደለም፣ ርካሽ ነው። እኔ ጋር ካሁን በኋላ ቦታ የለውም። ከዚህ ቤተ መንግስት ለምን አታሰናብቹም እንዴ? ለምን ከሀገር አታባሪውም? ያለ ኩቲቫር ፍቃድ እንዴት እንደሚመካበት ዘነጋሹ? አሁን ነው ምርጫሽ ልክ የሚሆነው። ማመንታት አያስፈልግም። ለድግስ የሚሆኑ ነገሮችን አሁኑኑ አዘጋጅ። በደስታና ጨዋታ ራሴን መርሳት ይኖርብኛል። ዩዘርሲፍ እንደሆነ በጭራሽ ውል አልልበትም። ከፍቅሩ እቅፍ እንደወጣ በሌሎች ጉዳዮች ላይ ባሳልፍ ይሻለኛል። ይህንን ድግስ ለክብራችሁ ስል አዘጋጀሁት። ጥሩ ጊዜ እንደምታሳልፉ እምነቴ ነው። ጊዜያችሁን በደስታና ነጻነት እንድታሳልፉ ግብዣዬ ነው። ይቺ ሴትዮ በአማልክቶቻችን ላይ ክዳለች፣ እኛንም እንደ ሞኝ መቁጠር ጀምራለች። በቅርቡ ባለቤቷ የቤተ አሙንን ወታደሮች መንገድ ላይ ደበደባቸው። ዙሌይካ በባሪያዋ እብራዊ ልጅ ፍቅር ሳትወድቅ የቀረች አይመስለኝም። ሰዎች ያ እብራዊ ልጅ ከእርሷ ተነጥሎ አያውቅም እያሉ ያወራሉ። እድሜ ልክሽን የኩቲባር ጥላቻ ያቃጥልሻል። ለነገሩ ኩቲባር ባለቤትሽን ከዚህ ቀደም ስርዓት አስይዞታል። ዛሬ ደግሞ በባለቤቱ ላይ የሌለ ነገር ማውራት ጀመርሽ። ወረኛ! የነገርኳችሁን ነገር አላመናችሁኝም ማለት ነው? ስለ እሷ በጣም ብዙ ነገር ሰምተናል፣ ነገር ግን የተናገርሽውን በፍጹም አልሰማን። ምንም አይደል፣ ውሸታም መሰልኳችሁ አይደል? ምን እንደምላት እዩ። ጥያቄ መጠየቅ እችላለሁ? የፈለግሽውን ነገር መጠየቅ ትችያለሽ። በቤተ አሙንና ቤተ መንግስት ጉዳይ ብቻ እንዳይሆን። አይ የኔ ጥያቄ እንኳን ስለ ከነአኑ ልጅሽ ነው። ስለ እሱ ምን ማወቅ ፈልገሽ ነው? አይ ከባድ አይደለም፣ እንዲያው የት እንዳለ ትነግሪኝ። ምን ያደረገ ይሁን? የተለያየ ቦታ ፈልጌ ስላጣሁት ነው። እዚህ የመጣሽው ግብዣዬን አክብረሽ ነው ወይስ ሌላ ተልእኮ ኖሮሽ ልትሰልይ? ወይንስ አኒክማሁና ቢዲያሙን ወሬ እንድታነፈንፊላቸው ልከውሽ ነው? ምግብ አምጥቼላችኋል፣ ያዙ። ሁሉም የእናንተው ነው፣ ያዙ፣ ተቋደሱ። ይህን ያህል ምን ነው አብከነከነሽ? ራሳችን እንየው ብለን ነው እንጂ ሁሉንም ነገር ሰምተነዋል። አሁን የት ነው? ጥሪውና እስኪ እንየው። አያችሁ፣ ያልኳችሁ ነገር ትክክል አይደለም። ሀሰት ቢሆን ይህን ያህል ባልተሰማት ነበር። ከዚህ ልጅ ጋር የነበራት ግንኙነት ልክ ነበር ማለት ነው? እናንተ የተከበረ ቤተሰብ ያፈራችሁ መቤቶች አትመስሉ። ስብእናችሁ ከከነአንና ሻም ፍየል ጠባቂዎች አይሻልም። ምንም ስልጣኔ የገባችሁ አትመስሉም። ያልፈለግኩሽ ቦታ የለም። እዚህ ብቻሽን ለምን ትቀመጫለሽ? ብቻዬን መሆን ፈልጋለሁ። እንግዶችሽስ? መዓት ይውረድባቸውና ገደል ይግቡ። ወደ ውስጥ መመለስ ይኖርብሻል። በሌለሽበት ምን እያሉ እንደሆነ ታውቂያለሽ? የተለያዩ አሉባልታዎችን ያወሩብሻል። ይህ ሁሉ መዓት የዩዘርሲፍ ውጤት ነው። ትውስታውን ሁሉ ከገጼ ማጥፋት ይኖርብኛል፣ ወይንም እሱን ከምድር ማጥፋት።
ዩዘር ሲፍን ከህይወቴ መፋቅ እችላለሁ እያልሽ ነው? እርሱን መግደል ማለት ነው? በጭራሽ ይህ አይቻለኝም። ካልሆነማ ከፊትሽ ማራቅ አለብሽ። ለምን ትሰቃያለሽ? ኩቲቫር ይህንን አይፈቅድም። ሁኒፈር ካለፈ በኋላ አሳላፊውን ለቅጽበት ማጣት አይፈልግም። ለምን ወጣ ብለሽ አትዝናኝም? ለጥቂት ጊዜ ከእርሱ እይታ ብትርቂ ከነ መፈጠሩ ትረሸዋለሽ። ለጉዞ የሚሆኑ ነገሮችን አሰናዱ። ወደ መንፈሶ ዴልታ እንሄዳለን። ዩዘር ሲፍን ከዚህ ማራቅ ስለማይቻል እኔው መራቅ ይሻለኛል። ኒሚሳቡን ከመልበሻ ክፍል የፈለከውን ልብስ ውሰድ። ለምግብ መስሪያ የሚሆነውንም ከመጋዘን ውሰዱ። አለቃ ዩዘር ሲፍ፣ ለርህራሄ በጣም እናመሰግናል። አንተ ባትኖር ኖሮ የቤተ መንግስቱ ብርድና ረሃብ ጨርሶን ነበር። አማልክት ጥላ ከለላ ይሁኑልህ። ወደ እናትሽ ተመለሽ። አማልክት አቅም ቢኖራቸውማ ከዚህ ቀደም ነጻ ባወጧችሁ ነበር። ይህ በረከትና ለውጥ የሆነው በአንዱ አምላክ ነው፣ በእናንተ አማልክቶች አይደለም። የትኛውን አምላክ ለማለት ፈልጎ ነው? በኋላ በደንብ አብራራላለሁ። አምላኪ ምንም ኃይል የለኝም። ካንተ ሌላ ኃያል የለም። ለቅጽበት እንኳን ባሪያው በራሱ እንዲመካ አታደርገው። የራእይ መልአክ በመጣ ቁጥር ልቤ ይጨነቃል። ልዩ ስሜት ይሰፍርብኛል። የኩቲባር ባለቤት ዙለይካ ናት አይደል? እንዴት አምሮባታል! መቅዘፊያችሁን ወደ ውሃው። አሁን ተንቀሳቀሱ።
በጣም የሚያምር ቦታ ነው። ብዙ ጊዜ አብረን መተናል። እንዲህ አስተውየው ግን አላውቅ። በሄድኩበት ሁሉ ሀዘን ለምን እንደሚከተለኝ አላውቅ። በህይወቴ ደስተኛና ተጫዋች ነበርኩ። ሉል እመቤቴ ትልቅ ሉል ይወልሽ። ተመልከች እመቤቴ እንዴት ትልቅ ናት። በጣም ቆንጆ ናት። ከዚህ ቀደም እንዲህ ያለ ሉል ስትፈልጊ አይቼሽ ነበር። አሁን ግን ያኔ ከሉል የበለጠ ውበት አይቼ አላውቅም ነበራ። ልጅ ዙለይካ ምን ሆንሽብኝ? ደስታ ምን ነው ራቀሽ? ከእርሱ መራቅ ደስታና እርጋታን ይሰጠኛል ብዬ ተሞኘው። ለካ ማጣትና መለየት ከቅርበት ይበልጣል። እንዴት ያማል! ጥቂት ጊዜ እንቆይ እባክሽን። ትንሽ ትዕግስት አድርጊ። የጊዜ መሄድ ውስጤን ከማስጨነቅ ሌላ ጥቅም የለውም። አረ እኔ ማበዴ ነው። መርከቡ እንዲመለስ ንገሪያቸው። ከመጣን እኮ ገና ትንሽ ጊዜ ነው። ስንቆይ ቀስ በቀስ ከነ መፈጠሩ ትረሺዋለሽ። ወደ ቤተ መንግስት አሁኑኑ እንመለሳለን። ሁላችሁም ተዘጋጁ። ሁሉም ወደ ቦታ ይመለስ። ኑ ውጡ በሉ። እመቤቴ ድጋሚ ወደ ቤተ መንግስት ሄደሽ መቃጠል ይሻልሻል። ዩዘርሲ ፍላጎቴን እስካላሟላ እረፍት አይኖረኝም። እርዳታሽን እፈልጋለሁ። እመቤቴን የሚያስደስታትን ሁሉ ለመፈጸም ዝግጁ ነኝ።
የምንፈጽመው ነገር ሚስጥር ነው፣ ማንም መስማት የሌለበት። ሚስጥርሽን ጠብቃለሁ። ዩዘር ሲፍ የምትሆን ባይቀበልስ? እንዴ ቢደርቅስ? እገለዋለሁ። የኔ ውድ እንኳን በሰላም ተመለሽ። በጣም አመሰግናለሁ አለቃዬ። በጊዜሽ እንደተጠቀምሽ ተስፋ አደርጋለሁ። አስደሳች ጉዞ ነበር። እንኳን በሰላም ተመለስሽ እመቤቴ። አመሰግናለሁ ዩዘር ሲፍ። የተከበርከው ዩዘር ሲፍ፣ እመቤት ዙለይካ ማረፊያ ክፍሏ እየጠበቀችህ ነው። መጥቷል። ለመግባት ፍቃድሽን እየጠየቀ ነው። ሰላም ለእመቤት ዙለይካ፣ በድጋሚ እንኳን ደህና መጣሽ። በደስታ የተሞላ ጉዞ እንደነበር እምነቴ ነው። አመሰግናለሁ ዩዘር ሲፍ፣ በጣም ጥሩ ነበር። ባልነበርኩባቸው ጊዜያት የተከናወኑ ስራዎችና ያጋጠሙ ጉዳዮችን ዝርዝር ፈልጌ ነበር። ከቤተ መንግስቱ ጽዳትና ሌሎች መሰል ቀላል ስራዎች በስተቀር የተለየ ነገር አልተሰራም። ሌላው ለአገልጋዮችና ባሪያዎች የሚያገለግሉ ማረፊያዎች እና የቤተ መንግስቱ አገልጋዮች ልብስ ተለውጦላቸዋል። የሌሎችም ቢሆን ዝርዝሩ በቅርብ ቀን ይደርሳቸዋል። በተለየዋችሁ ጥቂት ቀናት ነው ይህ ሁሉ ስራ የተከናወነው? ያን ያህል ከሚገባው በላይ አልተሰራም መቤቴ። ለዚህ ሁሉ ስራህ እናመሰግናለን። ለልፋትህ ሁሉ ይህንን ከናይል ወንዝ አገልጋዮች ያወጡትን ሉል በስጦታ አበረክትልሃለሁ። ይህንን ቤተ መንግስት ማስተዳደር ግዴታ መሆኑን አምናል። ለመቤቴና ላለቃዬ ኩቲባር ምስጋና ይላቅ ያለ ነው። ያዛት፣ ይህቺ ያንተ ናት። አመሰግንሻለሁ መቤቴ። ፊቴን የማታይበት ምክንያት ከማክበር ወይንም ከማዘን የመነጨ አይመስለኝም። በፍጹም መቤቴ። አንድ ደካማ አገልጋይ ጌታው ፊት ሲቆም መተናነስ ይኖርበታል። ከዚህ ቀደም ለምን ይህንን አላደረክም? ከዚህ ቀደም ልጅ ነበርኩ። ልጆች ደግሞ ይህንን ስርዓት አያውቁም። እኔ ግን የልጅነት ባህሪህ አሁን ከማየው ብስለት ይሻለኝ ነበር። ሁሉም በጊዜው የራሱ የሆነ ስርዓት አለው። ዩዘር ሲፍ ሰዎችን እንዲያከብርና ስርዓት እንዲኖረው በደንብ ተምሯል።
ከዚህ የተለየ አላይሽም። እስኪ አንዴ ቁጭ በል። ትንሽ ፊትህን ልይ። ከልጅነት ጀምሮ ተንከባክቤ ለዚህ አብቅቻለሁ። የጀመርኳቸው ስራዎች ባይኖርብኝ በደንብ አዳመጥሽ ነበር እመቤቴ። ከፈቀድሽልኝ ወደ ስራዬ ልሂድ? እንደፈለግ መሄድ ትችላለህ። ሲናገር አንቺን ለማለት ፈልጎ ይሆን አምላኩን መለየት አልቻልኩም። አየሽ ምን ያህል ተንኮለኛ ልብ እንዳለው። ኩራቱና ግብዝነቱ መተናነስ መሆኑን ሊያሳየን ይሞክራል። የትም ቢሄድ አያመልጠኝም። ኒሚሳቡ ምን ልታዘዝ አለቀይ? ፈለከኝ? ምን ስራ አለ? ወደ ናይል ሄደህ ነበር? አሁን ሄጄ ነበር። እመቤቴ ዙለይካ ሌላ ጊዜ ስትሄድ ስትዝናናና ስትስቅ ትውል ነበር። አሁን ስትቆጣና ስታዝን በልባችን እናሾፍባት ነበር። ይህንን ሉል ይዘህ ወደ ገበያ ሂድና ሽጠው። ለአገልጋዮች የሚሆን ልብስና ፍራሽ ገዝተህ ነው። ይህን ሉል ስጦታ ሰጠችህ እንዴ? አዎ፣ ግን ምንም አይሰራልኝም። ይህ ትልቅ ስጦታ ነው፣ ያዘው እንጂ። አያስፈልገኝም፣ አንተ ያዛት። ምን ነው በቶሎ ተመለሳችሁ? እኔ እንጃ። ምናልባት እመቤት ዙለይካ ኩቲባር ናፍቋት ይሆናል። ባለቤቷን በጣም ተወዷለች። እዚህ የሚፈጽሙትን በደንብ አጤን። በተለይ ካሊማማ ከአይንህ እንዳትርቅ። የተፈጠረ ነገር ሲኖር ቶሎ ንገረኝ። ችግር አለ እንዴ? እኔ በጣም ፈርቻለሁ። አደጋ እያንዣበብብን ነው። አሳፋሪ ነገር የመስራት ሀሳብ ያላቸው ሰዎች ያሉ መሰለኝ። ድራሻቸው የጥፋ እነማን ናቸው? በአላህ ብቻ ልንታገዝ ይገባል። ከሴቶች ክፋት እንዲጠብቀን መለመን ይኖርብናል። ስለዚህ ስለ ፍቅር የተነገረው እውነት ነው ማለት ነው። ዩዘርሲፍን ያፈቀረችው መወቀስ ያለባት አይመስለኝም። እኔ እረዳታለሁ። እሱም ማፍቀር ስህተት አይመስለኝም። ዝም በል ኒሚሳቡ። እውነቴን ነው ምልህ። ውበትህን ማንም ሰው ማድነቅ የለበትም። እኔ አንድ ቦታ ታስር ያለው እንጂ ወፋማ ነጻና የፈለገችበት በነጻነት የመብረር መብት ያላት ናት። አትነካም፣ ማንም አይደርስባት። ይሄውልህ፣ አድምጠኝ። አማልክት ቢሰሙኝ ኖሮ ለአንተ በጸለይኩልህ ነበር። ነገር ግን ያንተ አምላክ ሁሉን ቻይ ነው። አሁን ጌታዬ ብቻ ነው ሁሉን አድራጊ። ለዚህ ምንም ጥርጣሬ አይግባ። ነገር ግን ለምን ዝም እንደ ተባልኩኝ አይገባኝም። ራእይ የለ፣ መልአኩ አይመጣ። ህልም የለ፣ አምላኬ አያናገረኝ። በሰማይና በምድር መሃል ብቻዬን የቀረው ያህል ይሰማኛል። እንዲህ መከራና ችግር ሲያጋጥሞ የሚጠጋበት ከጠላት ተንኮል የሚጠበቅበት ነገር የሰው ልጅ ያስፈልገዋል። ምን አለ አባቴ ከጎኔ በኖረ። እሱ ነው የጠላት ሴራ ጠንቅቆ የሚያውቅ።
እመቤቴ ብቻዬን ተይኝ ብዬሻል ነበር። ዩዘር ሲፍ ክብር ኮቲቫር ዘንድ ገብቷል። ይህንን እድል ተጠቀሚ። ከቤን አምጪልኝ ቶሎ በይ። Oh, my God.